እሺ በዛሬው ቪዲዮ ላይ ማሳያችሁ አንድ ምሳሌ ኢሉስትሬሽን አለና ይሄ ኢሉስትሬሽን እንዴት አድርጌ እንደምሰራው ነው ማሳያችሁ። ኢሉስትሬሽን ወይም ቬክተር ነገሮችን በአዶቤ ኢሉስትሬተር ነው የምሰራው እና ዛሬ ልሰራበት ያሰብኩት ኮፊ ብሪዊንግ ሜተድስ ይባላል። ይሄ ቡና የሚፈላበት መንገድ እንደማለት ነው። ከየሀገሩ ይለያያል፣ ግን በጣም የሚታወቁ ፖፑላር የሆኑ 6 ቡና የሚፈላባቸው መንገዶች አሉ። እነሱን ስኬች አደርጋለሁ። ከዛ በኋላ ኢሉስትሬተር ላይ አስገብቼ እሰራለሁ። ግን ስኬች ማድረግ የምፈልጋቸውን አይነት ስኬቾች ከኢንተርኔት ላይ መጀመሪያ ፎቶዎችን እፈልጋለሁ። እነዛን ፎቶዎች ካገኘሁ በኋላ ስኬች አደርጋለሁ። ፎቶዎቹን አግኝቻለሁ። እንግዲህ ፎቶዎቹ እዚህ ጋር የምታያቸውን ይመስላሉ። እነዚህን ፎቶዎች እያየው የራሴን የሆነ ስኬች እሰራለሁ። ከዛ በኋላ ወደ ኢሉስትሬሽኑ ይሄዳለሁ ማለት ነው። ስኬች ያደረኩት ይሄን ይመስላል። እንግዲህ ይሄንን ስኬች ነው አሁን አዶቤ ኢሉስትሬተር ላይ አስገብቼ በሼፕም በፔንቱልም እየተጠቀምኩ የምሰራው ማለት ነው። ስለዚህ ይሄንን ስኬች ያደረኩትን አዶቤ ኢሉስትሬተር ላይ አስገብቼ እሰራዋለሁ። እንዲመቻችሁ ፕሮፖርሽናል የሆነ ፎቶ ማንሳት አለባችሁ። ምን ጊዜም ኢሉስትሬተር ላይ ሲሰሩ ልክ እዚህ ጋር እንደምታዩት አይነት ፎቶ ማለት ነው። ያ ፎቶ እዛ ገብታችሁ ስትሰሩ የተንጋደደ ምንም እንዳይሆን በጥሩ ሁኔታ መስራት እንድትችሉ ይረዳችኋል። ስለዚህ አሁን ይሄን ፎቶ አስገብቼ ኢሉስትሬሽን ላይ እሰራዋለሁ ማለት ነው።
ኢሉስትሬሽኑን ጨርሻለሁ። አሁን የሚቀረኝ ቢሃንስ ዌብሳይት ላይ አፕሎድ ማድረግ ነው። ቢሃንስ ዌብሳይት ማታውቁት ካላችሁ የምትሰሯቸውን ስራዎች ምናምን የምታሳዩበት ነው። በተለይ ግራፊክ ዲዛይን ለምትሰሩ ከሆነ ስራችሁን በፎቶ መልክ አድርጋችሁ አፕሎድ ታደርጉታላችሁ። ከዛ ኢንተርኔት ላይ ማሳየት ማለት ነው ስራችሁን። ማንም ሰው ከዛ ኢንተርኔት ላይ ስራችሁን እያየ ሊጠይቃችሁ ይችላል። በጣም ግን ስራችሁን ለማስተዋወቅ በጣም አሪፍ ፕላትፎርም ነው ይሄ፣ ብትጠቀሙት አሪፍ ነው።